ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን 3 ሰበር ዜናዎች አሉ። በቅድሚያም አበይት ዜናዎቹን እናስደምጣችሁ። በጦር ግንባር አሸባሪው የህወሓት ቡድን አሰቃቂ የሰው እልቂት እያስተናገደ ነው። የኢትዮጵያ ኃይሎች ዛሬም ድል አስመዝግበዋል። በጁንታው ቁጥጥር ስር የነበሩ ቁልፍ ቦታዎችንም በማስለቀቅ ወደፊት እየገሰገሱ ነው። አየር ኃይሉ ከሰማይ መብረቁን ማዝነቡን ቀጥሏል። የአሜሪካ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴም በኢትዮጵያ ጉዳይ ውሳኔ አሳልፏል። ከጦር ግንባር የተሰሙ መረጃዎችንና የአሜሪካን ውሳኔን በዝርዝር እናስደምጣችኋለን። በሱዳን የተካሄደው መፈንቅለ መንግስት አሳሳቢ ይሆናል። የሱዳን ጦር አዛዥ ሌተናል ጀነራል አብዱልፈታህ አልቡርሃን መግለጫ ሰጥቷል። ኢትዮጵያ የሱዳንን ጉዳይ በቅርበት እየተከታተለች እንደሆነ አስታውቃለች። አሜሪካ፣ ጀርመን፣ የአፍሪካ ህብረትም መግለጫ አውጥተዋል። የሱዳንን ወቅታዊ ሁኔታ አስመልክቶም ከተለያዩ ምንጮች ያሰባሰብናቸው መረጃዎች አሉ። እንዲሁም እስክንድር ነጋና ምስክሩም ዛሬ በችሎቱ ፊት ቀርበዋል። በዛሬው ችሎት ውሎም አነጋጋሪ ነገር ተፈጥሯል። የችሎቱን ውሎም በወፍ በረር እናስደምጣችኋለን። ለቻናላችን አዲስ ከሆኑም ሰብስክራይብ በማድረግ ታማኝ መረጃዎችን ማግኘቱን ያረጋግጡ እያልን ወደ ዝርዝሩ አለፍን። ይህ ታማኝ ሚዲያ ነው። በመጀመሪያም ከጦር ግንባር የተሰሙ መረጃዎች። በጦር ግንባር የአሸባሪ ህወሓት ቡድን አሰቃቂ የሰው እልቂት እያስተናገደ ነው። የጁንታው መቀበሪያም ወሎ ላይ ይሆናል እየተባለ ነው። የህወሓቱ ጦር አዛዥ ጻድቃን ገብረትንሳኤ የደደቢቷን ቆሪጥ አምኖ በሁለት ሳምንት ጊዜ ውስጥ የኢትዮጵያን ታሪክ እንለውጣለን ብሎ የተናገረው ትንቢት በሼህ ሁሴን ጅብሪል ልጆች ጥበብ እየከሸፈ ነው። ለእብደታቸው የደም ግብር ለሚከፍልላቸው የትግራይ ህዝብ የገቡትን ቃል መፈጸም ተስኗቸው ሁለተኛው ሳምንት አልፎም ሶስተኛው እየመጣ ነው። ተገደውም ይሁን ወደው ብቻ አካላቸው ሳይጎደል የሚማረኩት እድለኞች ናቸው። ትንሽ እንኳን የማሰቢያ ጊዜ ያገኛሉ። እርግጥ ነው ይሄ ሞት አሉላ ሰለሞን በሎምን አያገኝም። እነ ስታሊን ገብረስላሴንም አይነካም፣ አያገኛቸውም። ደብረጽዮንንም አያገኘውም። ጌታቸው ረዳንም ጻድቃንንም አያገኛቸውም። እነሱ መጨረሻ ላይ ወይ ይማረካሉ ወይ ደግሞ በድርድር ይስማማሉ። የትግራይ እናት ግን ደም እንዳነባች ትኖራለች። ሀዘኑ ለእናቶች ለልጆች ነው። ዛሬ ከጦር ግንባር በተሰማ ሰበር የድል ዜናም ኩታበር በጀግናው መከላከያ ሰራዊት እጅ ገብታለች። ትላንት አመሻሹን ኩታበር ገብቶ የነበረው የጠላት ኃይል ከነ ከባድ መሳሪያዎቹና ዘርፎ ጭኖ ሊወጣ ከነበረው ንብረት ጋር ጭምር ማታውኑ በአየር ድብደባ የጋየ ሲሆን፣ ከሌሊት ጀምሮ በተደረገው የተቀናጀ ማጥቃት ደግሞ የኢትዮጵያ ኃይሎች አሸባሪውን ቀጥቅጠው የሞተው ሞቶ የቆሰለው ቆስሎ የተማረከው ተማርኮ የተረፈውን በንብርክክ አስኪደው ከተማዋንና ዙሪያዋን ነፃ ማውጣት ብቻ ሳይሆን እግር በእግር እየተከታተሉን በዚህ ሰዓት ወደ ወርቃሪያና አባሰላማ እያጸዱት ነው። አሁንም የማጽዳቱ ሂደት ተጠናክሮ ቀጥሏል። የጠላት ምኞት ከሽፏል። የቀረውን ተጠባባቂ ኃይል እያመጣም እያስበላው ነው። በኩታበር የሞተው የጁንታው ኃይል ቁጥሩ እጅግ ብዙ ነው ተብሏል። የኢትዮጵያ አየር ኃይልም ከደላንታ ወደ ኩታበር 20 በሚሆን ተሽከርካሪዎች ያመጣውን የጁንታውን ኃይል ቁንዲ ተራራ ላይ መቶታል። ከጎሽ ሜዳ ወደ ኩታበር እየመጣ የነበረውንም 7 ሲኖትራክ ሰራዊት ከአንድ ተሳቢ ጋር ተሬ ላይ አውድሞታል። ወደ ደሴ ለመግባት የመጣ ወራሪ ኃይልም በወርቃሪያ በቦሩ ስላሴ አላሳሻ ሜዳም ጦርነት ከፍቷል። አሁን ላይ ከደላንታ በተለያየ መንዝ፣ ከደላንታ በቦሩ ስላሴ፣ ከሰቆጣ ወደ ደቡብ ወሎ በመርሳ፣ ከአምባሰል ወረዳ በማር እያደርገው ተጨማሪ ኃይላቸውን እያስገቡ ነው። በጋሸና በጭፍራና በወረባቦ ቢስቲማ ያለው ወራሪም ምሽጉን እየለቀቀ ወደ ኋላ እያሸጋሸገ መሆኑን ተረጋግጧል። በደቡብ ወሎ ኩታበር ዙሪያ የሚገኙ የገጠር ቀበሌዎች ቁንድ ተሬና ላሳሽ ሜዳም አሁን ላይ የአሸባሪው ሬሳ መቀመጫ ብቻ ሆኗል። የጎንደር የጎጃም የሸዋና የወሎ ፋኖም በቅንጅት ታሪክ እየሰሩ ነው። ተንታ ላይ ችግር የለም ተብሏል። ተንታ ላይም የኢትዮጵያ ኃይሎች ገብተዋል። ደደቢት ተወልዶ ወሎ ይቀበራል። በራስ አሊ ሀገር ፍጻሜው ይሆናል ተብሎ እንደተተነበየው የጁንታው የመጨረሻ መቀበሪያውም ደርሷል። ቀብሩም ወሎ ላይ ይሆናል ተብሏል። በተያያዘ ዜናም የአሜሪካ ተወካዮች ምክር ቤት የውጭ ጉዳይ ኮሚቴ በኢትዮጵያ ጉዳይ ላይ ውሳኔ አሳልፏል። በዚህም ውሳኔ በጥቅምት 2020 የትግራይ ነፃ አውጪ ግንባር ቲፒኤልኤፍ በኢትዮጵያ የሀገር መከላከያ ሰራዊት ላይ ጥቃት መክፈቱን ተከትሎም ግጭቱ መጀመሩንና ግጭቱ ወደ አፋርና አማራ ክልሎች መስፋፋቱን አሜሪካ ተቀብላለች። ኤችአርኤስ 445 የተሰኘው ይህ የውሳኔ ሀሳብም በኢትዮጵያ ውስጥ ሁከት እንዲቆም የኢትዮጵያ ሀገር መከላከያ ሰራዊትና የትግራይ ነፃ አውጪ ግንባር ወይም ቲፒኤልኤፍ በአስቸኳይ ተኩሱ እንዲያቆም ይጠይቃል። ከውሳኔ ሀሳቡ በተጨማሪም ቲፒኤልኤፍ ሕፃናትን ለውትድርና መጠቀም እንዲያቆም፣ ከአማራ ክልልም በአስቸኳይ ለቆ እንዲወጣም፣ ከሸኔ ጋር ያለውንም ጥምረት እንዲያቆም ተጠይቋል።
በሌላ ሰበር መረጃም የሱዳን ኢንፎርሜሽን ሚኒስቴር ሱዳን ሙሉ ወታደራዊ መፈንቅለ መንግስት እንዳጋጠማት አስተውቋል። በሱዳን ካርቱም ጠቅላይ ሚኒስቴር አብደላ ሐምዶክን ጨምሮ አብዛኞቹን የሱዳን የካቢኔ አባላትንና በርካታ የመንግስት ደጋፊ ፓርቲ አመራሮች በወታደራዊ ኃይል መፈንቅለ መንግስት በሚመስል ሁኔታም በቤት ስር ላይ ናቸው። በአሁኑ ሰዓት የሱዳን ጦር የሱዳን ቲቪና የሬዲዮ ዋና መስሪያ ቤትን በመውረር ሰራተኞችን በቁጥጥር ስር አውሏል። የሱዳን ህዝብ በመፈንቅለ መንግስት ወደ ስልጣን የመጣውን ወታደራዊ ኃይል በመቃወም አደባባይ ወጥቷል። ሐምዶክን ደግፈው ወታደሩን የሚቃወሙ ሰዎች መንገዶችና ድልድዮችን በመዝጋት እንዲሁም ጎማ በማቃጠል ተቃውሟቸውን እያሰሙ ነው። በአሁኑ ሰዓት በሱዳን የአስቸኳይ ጊዜ አዋጅም ታውጇል። የሱዳን ጦር አዛዥ ሌተናል ጀነራል አብዱልፈታህ አልቡርሃን መግለጫ ሰጥተዋል። በሀገሪቱም የአስቸኳይ ጊዜ አዋጅ መታወጁን አስታውቋል። የአስቸኳይ ጊዜ አዋጁም ለምን ያህል ጊዜ እንደሆነም ጀነራሉ አልተናገሩም። ሌተናል ጀነራል አብዱልፈታህ አልቡርሃን በመግለጫቸውም የሉዓላዊ ምክር ቤትና ሚኒስትሮች ምክር ቤት መፍረሱን፣ የክልሎች አስተዳዳሪዎችና ሌሎች አመራሮች ከስልጣን መነሳታቸውን አስታውቋል። በሱዳን ወቅታዊ ሁኔታ ላይም የኢትዮጵያ መንግስት አቋሙን አስታውቋል። ኢትዮጵያ የሱዳን ህዝብ ሉዓላዊ ፍላጎት እንዲከበርና የውጭ ተዋናዮች በሱዳን የውስጥ ጉዳይ ጣልቃ ገብነት እንዳይኖር ምኞቷን በድጋሚ ገልጻለች። የሱዳን ህዝብ ቀውሱን በሰላማዊ መንገድ ለመፍታትም የቻለውን ሁሉ እንደሚያደርግም የኢትዮጵያ መንግስት አስታውቋል። የኢትዮጵያ መንግስትና ህዝብ እንደ ሁልጊዜውም ከሱዳን ህዝብ ጎን ይቆማል ሲልም የኢትዮጵያ መንግስት አስታውቋል። የሱዳን ሽግግር መንግስትን በኃይል ለመቀየር መሞከር አሜሪካ ለሱዳን የምታደርገውን ድጋፍ ሊያሳጣት እንደሚችል ደግሞ በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ቢሮ አስታውቋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛው ጄፍሪ ፌልትማን ሀገራቸው በሱዳን ያለው ፖለቲካዊ ለውጥ እንደሚያሳስባት አስታውቋል። የሱዳን ሉዓላዊ የሽግግር መንግስት በወታደራዊ ቁጥጥር ስር መዋሉን አስመልክቶም አሜሪካ ሁኔታውን በከፍተኛ ሁኔታ እየተከታተለችው ነው ብለዋል። በሱዳን አሁን ላይ የተፈጠረው ወቅታዊ ሁኔታም በእጅጉ እንዳሳሰበው የአፍሪካ ህብረት አስታውቋል። በመጨረሻም እስክንድር ነጋና ምስክሩ በችሎቱ ፊት ቀረቡ። በዛሬው ችሎት ውሎም የመጀመሪያው የአቃቤ ህግ ምስክር የሆነው ባለስመ ብዙ አቶ ፈንታሁን ይባስ ዘሪሁን የዳኞችን የማጣሪያና የአቃቤ ህግን የድጋሚ ጥያቄዎች ተጠይቀው ተጠናቋል። ይባስ ምስክርነቱን ሰጥቶ ሲጨርስም ለፍርድ ቤቱ እንዲህ ሲል አቤቱታ አቅርቧል። በሐሰት መሰከርክ እየተባልኩ ነው። በሐሰት መስክሬ ከሆነ እስክንድር በዚህ መጽሐፍ ቅዱስ ይማልና ያረጋግጥልኝ፣ ከዚያ በኋላ ምስክርነቴን አነሳለሁ አለ። እስክንድር ነጋም ወዲያውኑ በፍጥነት የተሰበረ እግሩን አንጠልጥሎ በመጽሐፍ ቅዱስ ለመማል ምስክሩ ይባስ ወደ ተቀመጠበት ወንበር ለመጠጋት ሞከረ። ሆኖም ዳኞች ከሥነ ሥርዓት ውጪ መሆኑን በመጥቀስ ከለከሉ። እስክንድርም እንዲህ አለ፣ አውቃለሁ፣ ይህን ከእናንተ ፍርድ ውስጥ አታስገቡት። ከዚህ ለታደመው ሕዝብ ለታሪክና ለፈጣሪ ግን መማል እፈልጋለሁ ሲል ችሎቱን ጠይቋል። ችሎቱ ይህንንም ከልክሏል። በመጨረሻም እስክንድር ነጋ የአንገቱን ማተብ አውልቆ ይባስን እንካ ተቀበለኝ አለው። ይባስን ምንም ሳይል አንገቱን ደፍቶ ከአዳራሽ ወጥቷል። በሌላም በተያያዘ ዜና በቀደም ዕለት ከችሎት መልስ ከመንገድ ታፍሮ የታሰሩት የባልደራስ አባላትና ደጋፊዎች በሙሉም እያንዳንዳቸው በ1000 ብር ዋስ እንዲፈቱ ፍርድ ቤቱ ወስኗል። ክቡራን ተመልካቾች ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን፣ ኢትዮጵያችን ለዘላለም ትኑር።